ቃል የሚያስቆረጥም ራተዘጋጅቻለሁ ለማለት I prepared a finger licking dinner በማለት እንደምንላችኋል በድጋሚ እንኳን ደህና መጣችሁ በዛሬው ቪዲዮአችን ይጣፈጣል ለማለት የሚያስችሉን የተለያዩ የእንግሊዝኛ ቃላትን ለመመልከት እንሞክራለን ስለዚህ ዛሬ የምናያቸው ቃላት ተመሳሳይ ሐሳብ ነው ያላቸው ያ ማለት የምንበላው ምግብ ወይም የምንጠጣው መጠጥ ጣፈጣል ወይም ደግሞ አፋችን ላይ ስንቀምሰው ደስ የሚል ጣዕም አለው ብለን ለመግለጽ የሚያስችሉን ቃላት ናቸው ስለዚህ እስኪ እንጀምር በቅድሚያ የምንመለከተው ቃል delicious የሚለውን ቃል ነው ማለት ነው delicious በጣም ብዙ ጊዜ የእንግሊዝኛ ቋንቋ ተናጋሪዎች አዘውትሮ የሚጠቀሙበት ቃል ሲሆን ትርጉሙ ይጣፍጣል እንደማለት ነው የምትበሉት ምግብ ሊሆን ይችላል ኬክ ሊሆን ይችላል የተለያዩ ነገሮችን በምትቀምሱበት ጊዜ ወይም በምትመገቡበት ሰዓት የዛ ነገር ጣዕሙ ደስ ካላችሁ delicious የሚለውን ቃል በመጠቀም የበላችሁት ነገር እንደሚጣፍጥ መግለጽ ትችላላችሁ ለምሳሌ ይህንን ቃል ባረፍተ ነገር ውስጥ እንዴት ትጠቀሙታላችሁ የሚለውን ጥያቄ ለመመለስ ስክሪናችሁ ላይ የምትመለከቱት ባረፍተ ነገር the lunch was delicious ይላል the lunch ማለት ምሳው እያለን ነው ምሳው እንዴት ነበረ was delicious ስለዚህ የበላችሁት ምሳ ይጣፍጥ ከነበረ ግን ለጋበዛችሁ ሰው ወይም ደግሞ አብራችሁ ለሚበላው ሰው ምሳው ይጣፍጥ ነበር ለማለት the lunch was delicious ማለት ይችላልላችሁ በቀጣይነት የምንመለከተው ቃል ደግሞ ያሚ የሚለውን ቃል ነው ያሚ ማለት ልክ ከዚህ በፊት እንዳየነው delicious እንደሚለው ቃል ሚጣፍጥ እንደማለት ነው ስለዚህ ምግቡ ልክ ከዚህ በፊት እንዳየነው አረፍተ ነገር ምግቡ የሚጣፍጥ ከሆነ ያ ምግብ መጣፈጡን ያሚ በሚለው ቃል መጠቀም ትችላላችሁ ማለት ነው ለምሳሌ ይህን ቃል አረፍተ ነገር ውስጥ ለመጠቀም ከፈለጋችሁ ስክሪናችሁ ላይ የምትመለከቱት አረፍተ ነገር ወይም ሴንቴንስ the food tastes yummy ይላል the food tastes yummy ማለት ምግቡ ማለት ነው the food ማለት ምግቡ ነው tastes ደግሞ ማለት ጣዕሙን እየገለጸልን ነው የምግቡ ጣዕም ያሚ ነው እያለን ነው ያሚ ምንድን ነው ብለናል ጣፋጭ ነው ብለናል ስለዚህ የምግብ ይጣፍጣል እያለን ነው ስለዚህ ምግቡ ከጣፈጣችሁ the food tastes yummy በማለት የዛ ምግብ መጣፈጥ መግለጽ ትችላላችሁ አሁን ደግሞ የምንመለከተው ቃል exquisite የሚለውን ቃል ይሆናል exquisite በጣም ብዙ አይነት ትርጉሞች አሉት ያ ማለት ልክ እንደ yummy ወይም ደግሞ delicious እንዳልናቸው ቃላቶች ለምግብ ብቻ ሳይሆን የምንጠቀመው ሌሎች የሚያምሩ ነገሮች ወይም ደስ የሚሉ ነገሮች ሲያጋጥሙን የምንጠቀምበት ቃል ይሆናል ከዛ በተጨማሪ ግን ለምግብ የምንጠቀመው ለምሳሌ ምግቡን ስንበላው በቃ ጥፍት ብሎን ደስ የሚል ስሜት ሲሰጠን ያ ምግብ ኤክስኩዚት ነው እንላለን ማለት ነው ስለዚህ ለምሳሌ ከምግብ አንጻር አረፍተ ነገር ውስጥ ለመጠቀምበት ከምንችለው አማራጭ መካከል ስክሪናችሁ ላይ የምትመለከቱት አረፍተ ነገር the meal is exquisite ይላናል ማለት ነው the meal is exquisite ማለት በቃ ይህ ምርጥ ምግብ ነው እንደ ማለት ነው ስለዚህ ያው የምግብን ጥሩነት ጀጅ የምናደርገው በጣም ስለሆነ የምግብ ይጣፍጣል እንደ ማለት ነው በዚህ ሰዓት በቀጣይነት የምንመለከተው ቃል ደግሞ tasty የሚለውን ቃል ይሆናል tasty የሚለው ቃል የምግብን ጣዕም ጥሩነት ለመግለጽ የምንጠቀምበት ነው ስለዚህ አንዳንድ ጊዜ የምንበላው ምግብ በቃ ቅመሙ በደንብ ተጨምሮበት ባለሙያ የሰራው ምግብ አለ አይደለ ለምሳሌ እናታችሁ ምግብ ሚጣፍጥ ከሆነ ከዛ በኋላ ያ ምግብ ቴስቲ ነው ልንል እንችላለን ስለዚህ ደስ የሚልና ጣዕሙ የሚወደድ ምግብ ከበላችሁ ያን ምግብ ቴስቲ ነው ማለት ትችላላችሁ ይህንን ቃል ባረፍተ ነገር ውስጥ ተጠቀሙት ለምሳሌ the pasta was very tasty የሚለውን አረፍተ ነገር ስክሪናችሁ ላይ ትመለከታላችሁ the pasta ማለት ያው ፓስታው ማለት ነው በማንኛውም ፓስታ ፓስታ ስለሆነ was very very ማለት በጣም እያለ ነው በጣም ምን ነበር ቴስቲ ነበር ስለዚህ ፓስታው በጣም ይጣፍጥ ነበር ለማለት the pasta was very tasty ብላችሁ መግለጽ ትችላላችሁ በቀጣይነት የምንመለከተው ቃል ደግሞ savory የሚለውን ሲሆን savory ማለት ለምሳሌ አንዳንድ ምግቦች ጫው ሙቅ ብሎ በቃ የሚያስበላ ጣዕም ይኖራል አይደለ ወይም ደግሞ ቅመም በዝቶባቸው ከዛ ያን ምግብ ስት
ቀምሱት በቃ ምግብ ምግብ ሲላችሁ ህልህል ሲላችሁ ለምሳሌ ብዙ ጊዜ እንጀራ በወጥ ስንበላ ስኳር ስኳር የሚል ጣዕም የለውም በተለይ ቀይ ወጥ በምንበላበት ጊዜ በርበሬ ኖረዋል ሽንኩርቱ ምኑ ከዚህ እንደዚህ አይነት ምግቦችን savory በማለት ነው explain የምናደርገው ወይም የምንገልጸው ከዚህ ለምሳሌ ስክሪናችሁ ላይ የምትመለከቱት አረፍተ ነገር I liked the savory taste of the soup ይለናል I liked ማለት ወድጃለሁ እያለን ነው የሰው ምን እንደወደደው the savory taste savory ማለት አሁን የገለጽኩት ጣዕም ነው ጨው የበዛበት ሊሆን ይችላል ወይም ቅመም የበዛበት ወይም በደንብ የተቀመመ taste ማለት ጣዕም of the soup soup ማለት ሾርባ ነው ስለዚህ ሾርባውን savory ጣዕም ወድጃለሁ እያለን ነው በዚህ ሰዓት finger licking የሚለውን ደግሞ እንመለከታለን finger licking ማለት finger ገብቻው ጣት ነው licking ማለት ደግሞ ልክ መላስ እንደማለት ነው ስለዚህ ልክ አንዳንዴ ጣት የሚያስቆረጥ ምግብ ነው እንላለን አይደል ስለዚህ ጣት የሚያስቆረጥ ምግብ ከሆነ ያ ምግብ በጣም የሚጣፍጥ ነው ማለት ነው ስለዚህ በእንግሊዝኛ ጣት የሚያስቆረጥ ነው ለማለት finger licking እንላለን ፍሬድ እንጠቀማለን ስለዚህ ለምሳሌ ባረፍተ ነገር ስንጠቀመው I prepared a finger licking dinner የሚለውን አረፍተ ነገር እንመለከታለን I prepared ማለት አዘጋጅቻለሁኝ እያለን ምን እንደሚያዘጋጀ ነው A finger licking ጣት የሚያስቆረጥምን እራት ስለዚህ ጣት የሚያስቆረጥም እራት አዘጋጅቻለሁ ለማለት I prepared a finger licking dinner በማለት መግለጽ እንችላለን ማለት ነው አሁን ደግሞ የምንጠቀመው ወይም የምናየው አረፍተ ነገር ወይም የምናየው ቃል appetizing የሚለውን ይሆናል appetizing የሚለውን ቃል የምንጠቀመው ለምሳሌ ወደ ቤት ውስጥ ተሰገቡ ወይም ኩሽና ስትሄዱ የምግቡ ሽታ በቃ ብሉኝ ብሉኝ የሚል ከሆነ የሚያስበላ ሽታ የሚሸታችሁ ከሆነ ያንን የምግብ ሽታ በቃ ምግቡ በጣም የሚጣፍጥ እንደሆነ የሚገልጽላችሁ ከሆነ ያንን appetizing በማለት መግለጽ ትችላላችሁ ስለዚህ ለምሳሌ ስክሪናችሁ ላይ የምትመለከቱት አረፍተ ነገር the smell of the shiro is appetizing ይላል the smell ማለት ሽታው ያለን ነው የምኑ ሽታ of the shiro shiro ያው የሽሮ ወጥ ነው is appetizing ማለት በቃ ብሉኝ ብሉኝ ይላል እንደው ማለት ነው ስለዚህ የሽሮ ሽታ ሽሮ ትክትክ ሲል በቃ ሽታው ማናንተ አፍንጫችሁ ሲጋባ ደስ የሚል ከሆነ የዚህ ሽሮ ሽታ ብሉኝ ብሉኝ ይላል ማለት the smell of the shiro is appetizing ማለት ትችላላችሁ አሁን ደግሞ በቀጣይነት የምንመለከተው ቃል ያም የሚለውን ቃል ነው ማለት ነው ያም ማለት በቃ በቀጥታ ሲጣፍጥ እንደማለት ነው ሲጣፍጥ የምንለው ምግቡን በምንቀምስበት ጊዜ ነው ወይም ደግሞ ሌላ ያም የሚለውን ቃል የምንጠቀመው ልክ አሁን ከዚህ በፊት እንዳየነው ምሳሌ መሰረት የምግቡ ሽታ ደስ የሚል ከሆነ ያም በማለት መግለጽ እንችላለን ማለት ነው ስለዚህ ለምሳሌ ስክሪናችሁ ላይ የምትመለከቱት አረፍተ ነገር ያም ቲንክስ ኦል አፍ ፎር ሚል ይላል ያም ማለት በቃ ሲጣፍጥ እንደማለት ነው አሁን ቀምሳችሁታል ምክንያቱም እያመሰገናችሁ ነው ቲንክስ አላት ማለት በጣም አመሰግናለሁኝ ለምኑ for the meal meal ማለት ምግቡ ነው ስለዚህ ያም በቃ በጣም ይጣፍጥ ነበር ወይም እየበላችሁት ይያለ ደስ ሲላችሁ በቃ ያም ይጣፍጣል ለዚህ ምግብ አመሰግናለሁ thanks a lot for the meal ብላችሁ መግለጽ ትችላላችሁ በቀጣይነት የምንመለከተው ደግሞ mouth watering የሚለው ነው mouth watering ማለት ልክ በአማርኛ ምራቅ የሚያስወጥ እንደምንለው ነው እና ስለዚህ ያ ምግብ ምራቃችሁን የሚያስወጣችሁ ከሆነ mouth watering ነው በማለት መግለጽ ትችላላችሁ ስለዚህ እስኪ ይህንን ቃል እንዴት ባረፍተ ነገር ውስጥ መጠቀም እንደምንችል እንመልከት ስክሪናችሁ ላይ የምትመለከቱት አረፍተ ነገር that is a mouth watering cake ይለናል that is ማለት ያ እንደማለት ነው ያ ምኑ ነው ኬኩ መሆኑን ተመልክተናል ስለዚህ ዳትስ ያ ምንድነው ማውት ዋተሪንግ በቃ ምራቅ የሚያስወጥ ምን ነበረ ኬክ ነበር ስለዚህ እናንተ ኬክ በልታችሁ ኬኩ በቃ ምራቅ የሚያስወጥ ነበር ወይም ምራቅ የሚያስወጥ ነው ለማለት ኬኩ ዳት ኢዝ አ ማውት ዋተሪንግ ኬክ ብላችሁ መግለጽ ትችላላችሁ በዚህ መልኩ አሁን ደግሞ የምንመለከተው ቃል ፓለታብል የሚለውን ቃል ነው ፓለታብል የሚለውን ቃል የምንጠቀመው ምግብ ሊሆን ይችላል ወይም መጠጥ ሊሆን ይችላል እና ይህ ምግብ ወይም ይህ መጠጥ ጣዕሙ
ደስ የሚል ከሆነ ወይም ደግሞ እኛ የምንወደው አይነት ጣዕም ካለው የዛን ምግብ ወይም ያንን መጠጥ palatable ነው በማለት መግለጽ እንችላለን ማለት ነው። ስለዚህ እስኪ ያንን ቃል እንዴት ስፓርፍተ ነገርስ መጠቀም እንደምንችል ስክሪናችሁ ላይ ያለውን አረፍተ ነገር እንመልከት። I think this wine is palatable ይለናል። I think ማለት እኔ እንደሚመስለኝ ማለት ነው። think ማለት ማሰብ ነው። ግን I think ስንል እኔ እንደሚመስለኝ እንደኔ ሐሳብ እንደማለታችሁ ነው። This wine ማለት ደግሞ የወይን ማለታችሁ ነው። wine ማለት ሲሆን this ማለት ይሄ ነው is palatable ይላል ነው። ስለዚህ I think this wine is palatable ስንል የወይን ጣዕሙ አሪፍ ይመስለኛል ብለን የገለጽን ነው። በቀጣይነት የምንመለከተው ቃል ደግሞ to some የሚለውን ቃል ይሆናል። to some የሚለውን ቃል የምንጠቀመው በተለይ ምግብ በሚሆንበት ጊዜ ያ ምግብ ደስ የሚል ሊሆን ይችላል ወይም የሚያስደስት ሊሆን ይችላል ማለት ነው። ስለዚህ በቃ ምግቡ ደስ ሲላችሁ እንደው ስታዩት ራሱ በጣም ደስ የሚያሰኛችሁ ምግብ ከሆነ ያ ምግብ to some ነው በማለት መግለጽ እንችላለን። to ለብቻው ጥርስ ማለት ነው። ስለዚህ እስኪ ይህንን ቃል በአረፍተ ነገር ውስጥ እንዴት መጠቀም እንደምንችል ስክሪናችሁ ላይ ያለውን አረፍተ ነገር እንየው። I had a toothsome ክትፎ for lunch ይለናል። I had ማለት ነበረኝ እንደማለት ነው። ግን በዚህ ጊዜ ስለ ምግብ ስለሆነ የምናወራው በልቼ ነበር እንደማለት ነው። ምንድነው በልቼ ነበር? toothsome ክትፎ። toothsome ክትፎ በጣም ደስ የሚል እንደሆነ አይተናል። ስለዚህ for lunch ማለት ለምሳ። ስለዚህ ለምሳ ደስ የሚል ክትፎ ወይም ለምሳ ምርጥ ክትፎ በልቼ ነበር ለማለት I had a toothsome ክትፎ for lunch ብለን መግለጽ እንችላለን።